ሰላም የቲዩ ፋሚሊ ይሄ ቪዲዮ ፔመንት ሲስተም ላስቸገራችሁ ልጆች ነው። ልክ ወደ አፕሊኬሽኑ ከገባን በኋላ ኤግዛም የምትል በተን አለች። እሷን ተጭነን እዚህ ጋር ጌት ፕሪሚየም አክሰስ ስክሪኑ ላይ እንደምትመለከቱት ማለት ነው እዚህ ጋር አለን። በዚህ ሪኩዌስት ማድረግ እንችላለን። ሌላ ደግሞ ፍሬሽ ኤአይ የምትላለች እዚህ ጋር ፍሪ ኩዌስችን አቬለብል የሚሉትን ነክተን ወደ ውስጥ መግባት እንችላለን። ሌላም ደግሞ ከፈለገን ፕሮፋይላችን ስር ሄደን ጌት ፕሪሚየም አክሰስ ምትል በተናለች እሷን በመጫን ስክሪኑ ላይ እንደምትመለከቱት ማለት ነው 200 ብር ነው ፕሪሚየም ለመጠቀም መክፈል ያለባችሁ። ዜን እዚህ ጋር ምንድነው ያለው ፔመንት ሜትሮች አሉ። ለእናንተ በሚመቻችሁ ፔመንት ሜትር ክፍያ መፈጸም ትችላላችሁ ማለት ነው። ሲቢ አለ፣ አዋሽ ባንክ አለ፣ ቴሌብር አለ፣ ኢብር አለ። ሶ እኔ ለምሳሌ በሲቢ ብር ከፍዬ ላሳያችሁ እንዴት ሪኩዌስት ማድረግ እንዳለብኝ ማለት ነው። ክሊክ አደረጋችሁ በኋላ ፔመንት ዲቴይሉን ያወጣላችኋል ማለት ነው። ዜን ኮንቲኒው ቱ ፔመንት ዲቴይል ትሉታላችሁ። እዚህ ጋር ነው እንግዲህ ብዙ ልጆች ምናልባት ጥያቄ የሆነባቸውና ዜን ፔመንት ከገባ በኋላ እዚህ ጋር በምትመለከቱት አካውንት ነምበር እና ስም ማለት ነው እያያችሁ ፔመንት ትፈጽማላችሁ ማለት ነው። ዜን ትራንስፈር ካረጋችሁ በኋላ እዚህ ጋር ዲቴይሉ መሙላት ያለባችሁ እዚህ ጋር ስማችሁን መሙላት አለባችሁ። ለምሳሌ የኔ ስም ባቢ ነው፣ ባቢ እለዋለሁ። ስልክ ቁጥሬን ደግሞ እዚህ ጋር መጥቼ 09666339 ላይክ እዚህ ጋር እንደዚህ እንደምትመለከቱት እሞላለሁ ማለት ነው። ከዛም በኋላ ፕሮሞ ኮድ የምትላለች እዚህ ጋር እንግዲህ መሙላት ያለባችሁ ፕሮሞሽኑን ሰርቶ ይሄ አፕሊኬሽን አለ ተብላችሁ ምናልባት ይሄንን ሊንክ ከሌላ ቦታ አግኝታችሁ ሊሆን ይችላል። ሜቢ አርማ ኢንፎ ላይ ሊሆን ይችላል፣ ጀነራል ለማያ ላይ ወይም ሌላ ቦታ ሊሆን ይችላል። ዜን እነሱ በሰጧችሁ ፕሮሞ ኮድ መሰረት እዚህ ጋር ጽፋላችሁ ማለት ነው። ዜን ይሄኛው ምንድነው አሲ ኦፕሽን ነው። ማንም ፕሮሞት ካልተደረገላችሁ ወይም ደግሞ ስለዚህ ማንም ካላወራችሁ ችግር የለውም እዚህ ጋርና እሱን ታልፉታላችሁ። ኦፕሽን አለው። ግን ደግሞ እነሱን ለመጥቀም ምናልባት እነሱ አስተዋውቋችሁ ከሆነ ለነሱ ጥቅም ሲባል እዚህ ጋር የተሰጣችሁን ፕሮሞ ኮድ አስገቡ። ዜን ፔመንት የፈጸማችሁበትን ስክሪንሾት ደግሞ እዚህ ጋር መታችሁ ታስገባላችሁ ማለት ነው። ስክሪንሾት ታረጉታላችሁ። ስክሪንሾት ያረጋችሁትን እዚህ ጋር ታስገቡታላችሁ ማለት ነው። ዜን ምናልባት የምትሰጡት አስተያየት ካለ ኦር ኮመንት እዚህ ጋር መጻፍ ትችላላችሁ። ሜቢ ዜን ሰሚት ፔመንት ፕሩፍ ትሉታላችሁ ማለት ነው። እዚህ ጋር እንግዲህ 3 ነገር ነው የሚገባው። ምንም ይሄ ነው ያለው፣ ቀላል ነውና ስም አለ፣ ስልክ ቁጥር አለ፣ ፕሮሞ ኮዱ ኦፕሽን አለው፣ እሱን ታስገባላችሁ። ዜን ፔመንቱን ማስገባት ነው ስክሪንሾቱን። ዜን ሰሚት ቱ ፕሩፍ ትላላችሁ ማለት ነው። ፕሮሞ ኮዱ ኢንቫሊድ ነው ይለናል። ፕሮሞ ኮዱን ዝም ብዬ ስላስገባሁት ነው እዚህ ጋር እንደዚህ ያለ ያለው። ዜን ሰሚት ቱ ፕሩፍ ትሉታላችሁ ማለት ነው። ልክ ፔመንት መፈጸማችሁን ቼክ ካረገን በኋላ ይሄኛው ሰሚት ይሄኛው ማየት ትችላላችሁ። እናንተ ዳውንሎድ አድርጋችሁ ማስቀመጥ ትችላላችሁ። ለምን ኢንኬዝ የሆነ ሰው አፕሩቭ ማይረግላችሁ ከሆነ ይሄኛውን በቴሌግራም ትልኩልናላችሁ። ይህንን ፕሮሰስ በምታደርጉበት ወይም ደግሞ ከአፕሊኬሽኑ ጋር የተያያዘ ነገር ጥያቄ ማንኛውም አስተያየት ካላችሁ ቴሌግራም በዚህ ቴሌግራም ዩዘር ኔም ልታናግሩን ትችላላችሁ። መልካም እድል። ሲ ዩ ኦን ኔክስት ቪዲዮ። ባይ ባይ ጋይስ።